ኦኬ፣ ሰላም ናችሁ ተማሪዎች? እንኳን ወደ ሶሻል ሳይንስ የትምህርት ክፍል በሰላም መጣችሁ እላለሁ። ስሜ ደሳለኝ ነጋ እባላለሁ። የኢኮኖሚክስ አስተማሪ ነኝ። እናንተ ወደ ሶሻል ሳይንስ ተማሪ ስትሆኑ እንደ አንድ የትምህርት ክፍል አዲስ የመጣ የትምህርት አይነት አለ። እሱ ደግሞ ኢኮኖሚክስ የሚባል ነው። ኢኮኖሚክስ የሚባል የትምህርት ክፍል አይነት ነው። ኢኮኖሚክስ ኦኬ። እንግዲህ ኢኮኖሚክስ በጣም ክሩሻል ወይም ደግሞ ጠቃሚ የምንለው የትምህርት ዘርፍ ነው። ዓለማችን ካሉ በጣም ለህይወታችን አይደለም ለማህበራዊ ሳይንስ ተማሪዎች እንዳጠቃላይ ለሁሉ ለተፈጥሮም ይሁን ማህበራዊ ሳይንስ ተማሪዎችም ወሳኝ የሆነ የትምህርት ክፍል አይነት ነው ማለት ነው። እንግዲህ ይሄ ኢኮኖሚክስ የ11ኛ ክፍል ኢኮኖሚክስ በውስጡ 10 ቻፕተሮችን ያሉት ናቸው። ከሱ መካከል ቻፕተር 1 ስናይ ቻፕተር 1 ስለ ኮንሰፕት ኦፍ ኢኮኖሚክስ ኮንሰፕት ኮንሰፕት ኦፍ ኢኮኖሚክስ የሚለው ነገር እናወራለን ማለት ነው። ቻፕተር 1 ስለምንድን ነው? ስለ ኢኮኖሚክስ ምን ይመስላል? ኢኮኖሚክስ እንዴት መጣ? ኢኮኖሚክስ ለምን እንማራለን? ምን አይነት ኢኮኖሚክ ሲስተሞች አሉ? ምን አይነት ዲሲሽን ሜከሮች አሉ የሚለው ነገር በዚህ ቻፕተር እናወራለን ማለት ነው። ሜን ኮንተንቶች እዚህ ቻፕተር ላይ በዋነኝነት የምናወራቸው የመጀመሪያ ዴፊኒሽን ኦፍ ኢኮኖሚክስ ነው። ዴፊኒሽን ኦፍ ኢኮኖሚክስ ነው። በሁለተኛ ደረጃ ኔቸር ኤንድ ብራንች ኦፍ ኢኮኖሚክስ ብራንች ኦፍ ኢኮኖሚክስ። በሶስተኛ ደረጃ ሜቶድ ኦፍ ስተዲንግ ኢኮኖሚክ ፕሪንሲፕልስ ኢኮኖሚክ ቲዮሪስ ኦር ፕሪንሲፕልስ። በአራተኛ ደረጃ በአምስተኛ ደረጃ ሪሶርስ አሎኬሽን። በስድስተኛ ደረጃ ኢኮኖሚክ ሲስተም። በመጨረሻ ዲሲሽን ሜኪንግ ዩኒት እናያለን ማለት ነው። ስለ ዲሲሽን ሜኪንግ ዩኒት እናያለን። ስለዚህ እነዚህ ዋነኛ የቻፕተር 1 ኮንሰፕት ወይም ደግሞ የቻፕተር 1 ዋነኛ ኮንተንት ናቸው እነዚህ ማለት ነው። ለዛሬ ክላሳችን ግን ስለ ዴፊኒሽን ኦፍ ኢኮኖሚክስ እና ኔቸር ኤንድ ብራንችስ ኦፍ ኢኮኖሚክስ እናያለን ማለት ነው። ዛሬ ክላሳችን እናያቸው እነማን ናቸው? ዴፊኒሽን ኦፍ ኢኮኖሚክስ፣ ኢኮኖሚክስ ማለት ምን ማለት ነው፣ ኔቸር ኦፍ ኢኮኖሚክስ፣ ብራንችስ ኦፍ ኢኮኖሚክስ የሚሉት ነገሮች ዛሬ እናወራለን። በአጠቃላይ ግን ቻፕተር 1 ስለ እነዚህ ኮንተንቶች ነው የምናወራው ማለት ነው። ከዴፊኒሽን ኦፍ ኢኮኖሚክስ እነሳ before I go to the definition of economics, it's better to explain the evolution of economics, evolution of the economics. Economics grow over time because as we know, there is a economic problem in the world, not only in a developing country but also in a developed nation. Okay, so in order to solve those economic problems, studying economics is mandatory. Okay, mandatory. Now, economics is a truly science due to the work or the contribution of Adam Smith. Adam Smith, he is the father of economics, and also he wrote the book. He wrote the book entitled by The Wealth of the Nation.
Wales of the nation. Wales of the nation. Wales of the nation. Or simply can say that an inquiry to the nature and cause of the wales of the nation. Cause of the wales of the nation. And also this book makes economics a truly science. Okay? A truly science. Mindanao, the definition of economics come in the fit, we the more economics turgumu come in the fit, we come out economics in the meta. Economics indeed in the subject. እንደትምርት ዘርፍ ሊሆን ቻለ የሚለው ነገር ማወቅ ያስፈልጋል ኦኬ ናው ኢኮኖሚክስ እንግዲህ በጊዜ ብዛት የመጣው ከጊዜ ወደ ጊዜ ከጊዜ ወደ ጊዜ ከጊዜ ወደ ጊዜ ያደገ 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 የመጣ የትምርት ዘርፍ ነው እንግዲህ እንደምታውቁት አገራችን ላይ በሉት ዓለም ላይ በጣም የኢኮኖሚ ፕሮብለሞች አሉ የኢኮኖሚ ችግሮች አሉ ስለዚህ እነዛ ኢኮኖሚ ችግሮች ለመፍታት የግድ ኢኮኖሚክስ ማጥናት ወሳኝ ነው ወሳኝ ነው በመጨረሻ ኢኮኖሚክስ እንደ ሳይንስ ወይም ደግሞ ሳይንስ እንዲሆን ያደረገው አንድ ሰው አለ ቱሊ ሳይንስ እንዲሆን ያደረገው ማለት ነው አዳም ስሚዝ እንደዋለን አዳም ስሚዝ the father of economics አዳም ስሚዝ ማለት የኢኮኖሚክ ፋዘር ወይም ደግሞ ኢኮኖሚክ አባት ብለን የምንጠራው ኢኮኖሚስት ነው ይሄ በጣም ትልቅ የሆነ ሰውዬ በጣም ትልቅ የሆነ ሮል ወይም ደግሞ አስተዋጽኦ አርጎ ነው ያለፈው ለኢኮኖሚክስ በጣም ትልቅ መጻፍ ነበረው an inquiry to the nature and cause of the wealth of the nation ወይም ደግሞ wealth of the nation ላይ ባጭሩ ማወቅ እንችላለን ይሄ የአዳም ስሚዝ መጻፍ ነው በዚህ መጻፍ ስለ ኢኮኖሚክስ ያላወራው ነገር የለም እና ደግሞ ኢኮኖሚክስ ትሩሊ ሳይንስ ነው እንግዲህ ኢኮኖሚክስ አሁን ምንድነው ጥሬ ትርጉም ብለን ስናወራ ኢኮኖሚክስ means simply economics is a branch of social science that deals about how society use their scarce resource for the maximum fulfillment of their wants and needs okay needs ስለዚህ ኢኮኖሚክስ ማለት የማህበራዊ ሳይንስ የትምህርት ዘርፍ ነው የሚያጠናው ሰዎች ህብረተሰቦች ወይም ደግሞ አንድ ሰው ሊሆን ይችላል እንዴት አድርጎ ያለው ሀብት ተጠቅሞ ወይም ስካርስ ተጠቅሞ ወይም ደግሞ የተገደበው ሀብት ተጠቅሞ ከፍተኛ የሆነ እርካታ ያገኛል ወይም ደግሞ እንዴት አድርጎ የሚፈልጋቸው ነገሮች ማሟላት ይችላል የሚለው ነገር ነው የምናጠናው ወይም ደግሞ ባጭሩ ኢኮኖሚክስ ሚንስ deals about economics deals about optimal or efficient utilization of what of resource ኢኮኖሚክስ ማለት ምንድነው? እንዴት አርገን ያለን ሀብት በሚገባና በጥሩ ሁኔታ እንጠቀማለን የሚለው ነገር ስለዚህ የሚያጠና የትምህርት ዘርፍ ነው ማለት ነው። ሶ ይሄ ሳብጀክት በጣም አሜዚንግ ነው። ለኛ ብቻ አይደለም፣ ለኛ ለሶሻሊስት ተማሪዎች ብቻ አይደለም፣ ለአጠቃላይ ለአንድ አገር የሚጠቅም ነገር ነው የትምህርት ማለት ነው። ያለ ኢኮኖሚክስ አገር እንደ አገር ኢኮኖሚ ያልቻሻል አይችልም። ስለዚህ ምንድነው ኢኮኖሚክስ በግለሰብ ደረጃ ሳይሆን ወይም ደግሞ በአንድ ሶሻል ተማሪዎች ደረጃ ሳይሆን እንዳጠቃላይ በሀገርም ደረጃ ስናየው በጣም ከፍተኛ የሆነ አስተዋጽኦ ያለው የትምህርት ዘርፍ ነው ማለት ነው። በአጠቃላይ እንዴት አድርገን ያለን የተገደበ ሀብት ተጠቅመን ከፍተኛ የሆነ ወይም ደግሞ የምንፈልጋቸው ነገሮች እናሟላለን የሚለው ነገር የሚያጠናልን የትምህርት ዘርፍ ነው ማለት ነው። ስለዚህ ይሄ የትምህርት ዘርፍ ለሁሉ ሰው ጠቃሚ ነው። ሁሉ ሰው ማወቅ ያለበት ነገር ነው። አንድ ሰው ያለው ሀብት ተጠቅሞ እንዴት አድርጎ ፍላጎቱን ማሟላት እንዳለበት ካላወቀ አደጋ ይኖረዋልና ይሄ ሳብጀክት በጣም ኢምፖርታንት መሆኑን በዚህ አጋጣሚ ለነግራችሁ ፈልጋለሁ ማለት ነው። Now, the purpose of studying economics is the existence of scarcity. The reason that we learn economics is what? The presence of
scarcity resource. Scarcity resource. As you know, our resources are scarce and also our humanities are what? Unlimited. Unlimited. Or our wants is that? Unlimited. Unlimited. So economics compromise the unlimited humanities and the limited resources, okay? ምንድን ነው ኢኮኖሚክስ በመጀመሪያ ደረጃ ምናጠናበት ምክንያት የሀብት መገደብ ስላለ ወይም ደግሞ የሀብት ጥረት ስላለ ነው ያልተገደበ ሀብት ስላለ ነው እኛ ያለን ሀብት ምንድን ነው የተገደበ ነው እኛ ያለን ሀብት ምንድን ነው የተገደበ ነው we have a limited resource limited resource resource and also we have unlimited unlimited once economics a scarce resource or this one you can say that this is a scarce resource a scarce resource ምንድነው ኢኮኖሚክስ የምናጠናበት ምክንያት ምን ስላለ ነው የተገደበ ሀብት ስላለ ነው የኛ ሀብት ምንድነው የተገደበ ነው ያልተገደበ አይደለም ሀብታችን ስለዚህ የኛ ሀብት የተገደበ ነው የተገደበ ሊሚትድ ሪሶርስ ነው ያለነ ፍላጎታችን ግን የተገደበ አይደለም ያልተገደበ ነው አንድ ሰው ለምሳሌ መኪና ሲኖሮ ፕሌን ሊፈልግ ይችላል ፕሌን ካለ አንድ ፕሌን ካለ ሁለት ፕሌን ሊኖር ሊፈልግ ይችላል ሁለት ፕሌን ካለ ሶስት ሊፈልግ ይችላል ስለዚህ የሰዎች ሀብት የተገደበ አይደለም የኛ ሀብት ምን የሰዎች ሀብት የተገደበ አይደለም የኛ ሀብት ግን የተገደበ ነው አንድ ሰው ያልተገደበ ሀብት ሊኖር አይችልም ኢቭን ኢንሻአላህ ወዲን ብታዩት ገንዘቡ በቁጥር የኢንሻአላህ ወዲ ይሄን ያህል ብር ነው ለመናገር እንችላለን ያልተገደበ አይደለም ስለዚህ ምንድነው ያልተገደበ ሀብትን ያለንኛ ፍላጎታችን ያልተገደበ ነው ያለን የተገደበ ሪሶርስ አለ ፍላጎታችን የተገደበ አይደለም አንሊሚትድ ነው ኢኮኖሚክስ ስራው ምንድነው እነዚህ ይሄ ያልተገደበ ፍላጎታችንና የተገደበ ሪሶርስ ምን ማለት ነው ማስማማት ነው ማስማማት ኮምፕሮማይዝ ዘ ሊሚትድ ሪሶርስ ኤንድ ዘ አንሊሚትድ ዋን ወንትስ የሰዎች ያልተገደበ ፍላጎት አለ የሰዎች የተገደበ ሀብት አለ ያ ነገር የማስማማት ስራ ማን ይወዳል ማን ይወጣዋል ማለት ነው ኢኮኖሚክስ ይወጣዋል ማለት ነው ኢኮኖሚክስ ይወጣዋል ሶ ማወቅ ያለብን ጀነራል ትሩዝ አለ ሁማኖትስ አር አንሊሚትድ የሰዎች ፍላጎት የተገደበ አይደለም ይሄ ጀነራል ትሩዝ ነው የማንም ሰው ለምሳሌ እናንተ አሁን ፕሪፓራቶሪ ስትገቡ ቀጣይ ዩኒቨርሲቲ መግባት ፈልጉ ትችላላችሁ ዩኒቨርሲቲ የገባችሁ በኋላ ደግሞ ፒኤችዲ መማር ፈልጉ ትችላላችሁ ከፒኤችዲ ፕሮፌሰር ሊሆን ይችላል ስለዚህ ምንድነው ፍላጎታችሁ የተገደበ አይደለም ማለት ነው ኬዝ ያለን ሀብት ግን የተገደበ ነው ያለን ሀብት ምንድነው የተገደበ ነው ስለዚህ ኢኮኖሚክስ የሚያደርገው ምንድነው እነዚህ ነገሮች ያጣጥመዋል ኮምፕሮማይዝ ያደርገዋል ወደ አንድ ያመጣዋል ማለት ነው ወደ አንድ ያመጣዋል ኦኬ ይሄን ያህል ካወራን ወደ ዴፊኒሽን ኦፍ ኢኮኖሚክስ አሁን ወደ ኔቸር ኦፍ ኢኮኖሚክስ እንሄዳለን ኔቸር ኦፍ አት ኔቸር ኦፍ ኢኮኖሚክስ nature of economics ስንል ምንድነው አንዳንድ ኢኮኖሚስቶች economics science ይላሉ ሌሎች ኢኮኖሚስቶች ደግሞ economics art ነው ይላሉ art ነው ይላሉ አሁን science ነው ያሉበት ምክንያት ምን እንደሆነ እናያለን art ነው ያሉበት ምክንያት ምን እንደሆነ እናያለን የመጀመሪያዎቹ economics is as a science ላሉ economics is what economics is as a science economics what as a science science ነው ይላሉ economics science ነው የሚሉ economistsዎች አሉ science ነው ሲሉ የራሳቸው የሆነ ምክንያት ስላላቸው ነው የራሳቸው የሆነ ምን አላቸው ምክንያት አላቸው ምክንያታቸው ምንድነው science ምን ያረጋል systematically through science we can systematically collect data organize data and create causal and effect causal effect relationship between different variables due to this economics is a science ምንድነው economics science ነው የሚሉት economistsዎች ምን መሰረት አድርገው ነው science በራሱ የተለያየ knowledge organize እንድናረግ ያረዳናል ወይም ደግሞ science ተጠቅመን data መሰብሰብ እንችላለን የተለያየ information መሰብሰብ እንችላለን እዛ information ኦርጋናይዝ ማድረግ እንችላለን ኦርጋናይዝ አድርገን መከፋፈል እንችላለን አከፋፈልነው በኋላ በተለያዩ ቫሪያብሎች መካከል የመንስኤና የውጤት ግንኙነት መፍጠር እንችላለን ለሚለው ሶ በዚህ ምክንያት ኢኮኖሚክስ ምንድነው ይላሉ ሳይንስ ነው ይላሉ ማለት ነው ሳይንስ ነው ይላሉ ሶ ናው
economics, economics can create cause and effect, effect relationship, relationship between different variables, different, different between different variables. Due to this, economics is what? A truly science. Economics means no, but I have variables because cause and effect relation of the relation. And they know cause and effect relation of the relation. Economics. በሳይንስ በሳይንሳዊ በሆነ መልኩ ዳታ ይሰበሰባል ዳታ ከተሰበሰበ በኋላ ኦርጋናይዝ ይደረጋል ኦርጋናይዝ ከተደረገ በኋላ ክላስፋይ ይደረጋል መጨረሻ ላይ በሁለት ቫሪያብሎች መካከል በሁለትና ከዛ በላይ በሆነ ቫሪያብሎች መካከል ኮዝ እና ኢፌክት የመንስኤና የውጤት ግንኙነት መፍጠር ስለሚችል ኢኮኖሚክ ሳይንስ ነው ያስባሉ ኢኮኖሚክስ ምንድነው ሳይንስ ነው ያስባሉ ሌላኞቹ ኢኮኖሚስቶች ደግሞ ኢኮኖሚስት አርት ነው ይላሉ ኢኮኖሚክስ ምንድነው ኢኮኖሚክስ Economics is an art ይላሉ economics ደግሞ ምን ይላሉ ሌሎቹ art ነው ይላሉ art ነው የሚሉት economistsዎች ደግሞ አሁንም የሆነ ነገር መሰረት አድርገው ነው ዝም ብለው ተመረተ ተነስተው art ነው አላሉ እነዚህ economics art ነው ብለው የሚናገሩ ወይም ደግሞ የሚተነትኑ economistsዎች ምንድን ነው የሚሉት economics can technically solve the problem of unemployment the problem of unemployment and what inflation and business cycle business cycle so due to this economics is an art ይላሉ an art ይላሉ ምን መሰረት አድርገው ነው economics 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 can technically solve technically solve the problem technically solve the problem of unemployment unemployment inflation inflation and what business cycle business cycle etc business cycle አሁን ምንድነው economics art ነው የሚሉት ሰዎች ምን መሰረት አድርገው ነው economics technically በሆነ ወይ ወይም ቴክኒክ ተጠቅሞ እነዚህ unemployment, inflation እና business cycle የሚሉ ችግሮች መፍታት ስለሚችል economics science art ነው መሆን ያለበት ይላሉ። economics ምንድነው መሆን ያለበት? art ነው መሆን ያለበት ነው የሚሉት። unemployment ማለት የሥራ አጥ ማለት ነው። የሥራ አጥ ማለት ነው። unemployment means simply a situation workers are willing and able to work at certain jobs at a specific market wage rate but they are unable to get or secure a job. unemployment ማለት situation ነው ነው ሰዎች ለመስራት ፍቃደኛ ሆነው የመስራት አቅም ያላቸው ስራ ካጡ ያ situation ምን ማለት unemployment እንለዋለን inflation ማለት the sustenance raise of the price of the product or simply the persistence raise of the price of the product ማለት ነው inflation ማለት የዋጋ ንረት ማለት ነው የዋጋ ንረት ማለት ነው ስለዚህ ሌላኛው business cycle ነው ያለን business cycle means simply the up and the down of what? The economic activity the up and the down of economic activity ሲወጣና ሲዘልቅ ወይም ደግሞ ሲጨምርና ሲቀንስ ያ የሚያሳየና business cycle ነው አይደል ማለት ነው ስለዚህ ምንድነው economics art ነው የሚሉ ሰዎች economics እነዚህ የሥራ አጥ የዋጋ ንረትና business fluctuationsኑ technically በሆነ ወይ መፍታት ስለሚችል economic science ነው ብለው ያስባሉ economics ምንድነው science ነው ብለው ያስባሉ ማለት ነው ስለዚህ ዛሬ አወራነው ስለምንድነው ስለ economics ምንድነው የሚለው ነገር አውርተናል ከዛም በኋላ economics ምንድነው ስንል economics ማለት a branch of social science ነው that deals about efficient or ultimate utilization of resources እንዴት አድርገን ያለን ሀብት ተጠቅመን ከፍተኛ የሆነ ምንፈልገው የሆነ ነገር እናመርታለን ወይም ደግሞ ምንፈልገው ነገር እናሟላለን ብለን የምናጠናበት የትምህርት ዘርፍ economics ነው ማለት ነው economics ማለት እንችላለን ከዛም በኋላ economic science ነው art ነው የሚሉ economistsዎች አሉ አንደኛዎቹ የሆኑ ሰዎች የሆኑ economistsዎች science ነው ይላሉ ሌሎች ደግሞ art ነው ይላሉ science ነው የሚሉት አይ science በተጠቅመን በተለያዩ ቫሪያብሎች አማካኝነት ውጤት የና የመንስኤ ግንኙነት መፍጠር ስለምንችል economic science ነው ነው የሚሉት art የሚሉት ሰዎች ደግሞ art የሚሉት ሰዎች economics art ነው የሚሉት ሰዎች economics
ቴክኒካል በሆነ ወይ ወይም ደግሞ ቴክኒክ ተጠቅሞ እኔ ስራአትን የዋጋ ንረትን እና ቢዝነስ ሳይክል መፍታት ስለሚችል ኢኮኖሚክስ አርት ነው ይላሉ። ይሄ ስለ ዛሬ ስለ ኢንትሮዳክሽን ኦፍ ኢኮኖሚክስ የዛሬ ክላሳችን ይህን ይመስል ነበረ። ቀጣይ ክላስ ስለ ብራንች ኦፍ ኢኮኖሚክስ እናወራለን። ስላዳመጣችሁኝ አመሰግናለሁ።